በአረንጓዴ አሻራ መርሃ ግብር 4.8 ሚሊዮን ችግኝ ለመትከል ማቀዱን የዋግምራ ብሔረሰብ አስተዳደር አስታወቀ። ብሔረሰብ አስተዳደሩ የችግኝ መትከያ ቦታዎችን በመለየት የቅድመ ዝግጅት ስራ ማጠናቀቁንም ገልጿል። በቀለት ሹም የዋግምራ ብሔረሰብ አስተዳደር ከዚህ ቀደም በሰራው የችግኝ ተከላ ስራ የደን ሽፋኑን አሁን ላይ 8% ማድረሱን ከብሔረሰብ አስተዳደሩ ግብርና መምሪያ የተገኘው መረጃ ያሳያል። በዘንድሮው የክረምት ወቅት ለታሰበው የአረንጓዴ አሻራ መርሃ ግብር ለችግኞች ተገቢውን እንክብካቤ በማድረግ ለተከላ ዝግጁ ማድረጋቸውን በብሔረሰብ አስተዳደሩ የጋዝጊብላ ወረዳ ችግኝ ጣቢያ ባለሙያዎች ተናግረዋል። የተለያዩ ማቴሪያሎችን በማቅረብ ቀድመን የተዘጋጀ ነው። ሁሉም ችግኝ ቦታ ላይ ለታለመለት ዓላማ እንዲውል ዘንድሮ በጣም ከፍተኛ ጥረት አድርገናል። በአሁኑ ዓመት ምንም አይነት ችግኝ ጥረት ይገጥመናል ብዬ አላስብም። አጠቃላይ ያፈላ ነው ነጭ ባህር ዛፍ፣ ቀይ ባህር ዛፍ፣ ቁንዶ በርበሬ፣ ግራቪሊያ ና ዋንዛ ነው። 70598 ችግኝ አፍልተናል። ሁሉም ደርሷል ለተከላ። የጫካ አፈር የአካባቢ አፈር ተጠቅመን ያው ችግኞቹ እንዲፋፉ እንዲሉ ያው ተጠቅመናል። ያው አረም ምናምን እናርማለን እያዘጋጀነ ያድገውን በብቻ ደረጃ ምናምን እያስያየነ እየለየነ ተዘጋጅተን መጠበቅ ነው። እስከ የቀረና ያው ያድጉ አንዳንዶች አሉ በጣም ከፍ ያሉ እነሱን እየገረዝነ በኋላ እንትን ስንል እንዳያስቸግሩና እነሱን እየገረዝነ ያው ቦታ ማስያዝ ነው። 1.2 ሚሊዮን ችግኞችን በ12 ችግኝ ጣቢያዎች ማዘጋጀታቸውን የተናገሩት የጋዝጊብላ ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ ተስፋዬ ሙላት የጽድቀት መጠናቸውን ከፍ ለማድረግ ትኩረት ሰጥተን እየሰራን ነው ብለዋል። ከ1.8 ሚሊዮን ችግኝ እናዘጋጃል ብለን እንደ ወረዳ አቅደናል። ከዛ ውስጥ ወደ 1.2 ሚሊዮን አካባቢ ለተከላ ለክረምት የተዘጋጀ ችግኝ አለን ማለት ነው። ያው ከባለፉት አመታትም ጀምረን እየሰራ ነው የመጣው ልምድ አለ። በተለይ ችግኞች ከጠጡ በኋላ እነዚህ የማህበረሰብ ተሳትፎ እያደረግን የችግኝ ኩትኳቶና ክረምቱ እንደወጣ የችግኝ ውሃ ማጠጣት ስራ ነው የምንሰራው። ወደ 4.8 ሚሊዮን ችግኞችን በ37 ችግኝ ጣቢያዎች ለመትከል ማቀዳቸውን የተናገሩት የዋግምራ ብሔረሰብ አስተዳደር ግብርና መምሪያ ኃላፊ አቶ አዲስ ወልዴ የችግኝ መትከያ ጉድጓዶችንም ከ3 ወራት በፊት አዘጋጅተናል ብለዋል። ወደ 4.8 ሚሊዮን ችግኝ ነው ለመትከል እቅድ ይዘን እየሰራን ያለ ነው። ይሄ የሚያድግ ቁጥር ነው። አሁን ያደረስንበት ወደ 3.2 ሚሊዮን ችግኝ በቆጠራ ተካሂዷል። ይሄ እንደገና የሚጨምር ቁጥር ይኖረዋል። ምክንያቱም የመጨረሻ ያለቀለት ቆጠራ የሚካሄደው ከዚህ በኋላ ስለሆነ ማለት ነው። እና እስካሁን ከሰራ ነው 3.2 ሚሊዮን ውስጥ ወደ 55,507 የሚሆኑት የተለያዩ የፍራፍሬ ችግኞች ነው የሚሆኑት ማለት ነው። ወደ 1,438 የሚሆን መሬት ላይ የተከላ ቦታ ተዘጋጅቷል። ኦልሞስት ወደ 87% የሚሆነው ካርታ ስራ ተሰርቶለታል። ከተከላ ቦታ ወደ ችግኝ ጣቢያ ነው መሄድ ያለበት የሚል ሞዳሊቲ ተከትለን ሰውን እየሄድን ያለ ነው። የችግኝ ጉድጓድ ዝግጅቶችንም የማዘጋጀት ስራ እየሰራን ያለ ነው። በብሔረሰብ አስተዳደሩ አሁን ካለው 8% የደን ሽፋን ወደ 9.5% ለማሳደግ ማቀዳቸውን የተናገሩት የመምሪያ ኃላፊው የጽድቀት መጠናቸውን ለማሳደግ ካለን ልምድ ተነስተን በትኩረት እየሰራን ነው ብለዋል። ቦታውን ትለያለህ፣ ካርታ ተሰራለህ፣ ታዘጋጃለህ። ዘን ከንክኪ ነጻ እንዲሆን ከእንስሳትም ከሰው ንክኪ ነጻ እንዲሆን ይደረጋል። ዝቅተኛ የአፈር ጥልቀት ያለባቸው አካባቢዎች ደግሞ ፉግ የመጠቀም ሁኔታዎች የሚጠቀሙ ወረዳዎችም ገጥሞናል። አሁን ይህን ማስፋት አለብን ብለን አንዱ ትምህርት የወሰድንበት ሁኔታ ነው ያለው ማለት ነው። ውሃ የማጠጣት ስራ በተለይ የሴፍቲኔት ተጠቃሚዎቹ ላይ ቦታ ከፋፍለን በዚህ የማሰማራት ሂደት የሰራ ነው ስራ በጣም በርካታ ለውጥ የሚያስገኝ ሆኖ ስላገኘ ነው ይሄ ተጠናክሮ የሚቀጥል ነው ብለን እናስባለን። ባለፈው ዓመት በዋግምራ ብሔረሰብ አስተዳደር ወደ 3.4 ሚሊዮን ችግኝ መተከሉንና የጽድቀት መጠኑም 68% መሆኑን ከግብርና መምሪያ ያገኘነው መረጃ ያመለክታል። ለአማራ ሚዲያ ኮርፖሬሽን በቀለ ተሾመ ከሰቆጣ።